ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ሁሉም ሰላም? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ የአመቱ ህዳር ሚካኤል ነው እና ያው እንደ ሰዎቹ መዘመር ባልችል እንኳን አደረሳችሁ ለማለት ነው የመጣሁት። እንኳን አደረሳችሁ ልበላችሁ ብዬ ነው። ውድ ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ የአመቱ ቅዱስ ሚካኤል ነው። በያላችሁበት ያሰባችሁትን እቅዳችሁን ሁሉ የዛሬው ቅዱስ ሚካኤል አሳክቶላችሁ አሳባችሁን በሰላም ለሀገራችሁ ያብቃችሁ ምኞቴ ነው። እኔ በነገራችን ላይ ቅዱስ ሚካኤል በጣም ነው የምወደው። በጣም ከምንም በላይ ጸሎት እንኳን ሳደርግ ካፌ ቶሎ የሚመጣ ቅዱስ ሚካኤል ነው። ሲከፋኝም ስደሰትም በቃ አላቅም ሚካኤል ነው የምለው። ቅዱስ ሚካኤል ስሙን ነው የምጠራና ከቅዱስ ሚካኤል በብዛት ከሌሎቹ ቅዱስ ሚካኤል ነው የምጠራው እና በጣም ነው የምወደው። በጣም ማለት ነው በቃ ስሙን ስጠራው ራሱ በጣም ደስ ይለኛል። ጭንቀቴ ሁሉ የማስበው ሁሉ ድቅቅ ነው የሚያደርግኝ እና ስሙን ስጠራው በጣም ነው ደስ የሚለኝ። መዘመር ብችል ግን በጣም ደስ ይለኝ ነበር፣ ግን መዘመር አልችልም። ችግሩ ይሄ ነው፣ መዘመር አልችልም። እውነት ብችል ደስ ባለኝ ብዘምር ለእናንተ ለቤተሰቦች ለራሴ እንዲሁም ለቅዱስ ሚካኤል። በተለይ ዛሬ አመቱ ህዳር ሚካኤል ነው ደስ ይለኝ ነበር፣ ግን ልሞክርና ልሞክር ስላችሁ ጀምሬ ነው እንጂ ምተወው አልችልም እና ስለማልችል ነው። እግዚአብሔር ከፈቀደ የዛሬ አመት እዘምርላችኋለሁ ሀገሬ ስገባ ማለት ነው። ኦ ሚካኤል ኦ ሚካኤል ሊቀ መላእክት ኦ ሚካኤል ኦ ሚካኤል ሊቀ መላእክት ኦ ሚካኤል ኦ ሚካኤል ሊቀ መላእክት በኃጢአትና ሞት እንዳንወድቅ ፈጥነህ ትረዳናም በእምነት ኦ ሚካኤል ኦ ሚካኤል ሊቀ መላእክት በኃጢአት እንዳንሞት እንዳንወድቅ ፈጥነህ ትረዳን አጽናን በእምነት። አልችልም ከዚህ በላይ ይቅርታ ቤተሰቦችን ብችል ደስ ባለኝ እና እንደነገርኳችሁ ከምግቤ ላይ እንኳን አደረሳችሁ ልን የመጣሁት እና እንግዲህ በድጋሚ በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም የዛሬ አመት በሰላም አሰባችሁ እቅዳችሁ ተሳክቶ ለሀገራችሁ እናት ሀገራችሁ ያብቃችሁ። ሁላችንም ከስደት ሀገራችን ገብተን የዛሬ አመት ባሉን በሀገራችን ላይ እንድናከብር የዛሬው ቅዱስ ሚካኤል ይርዳን ለሁላችንም ምኞቴ ነው። ቅዱስ ሚካኤል በያላችሁበት ይጠብቃችሁ። ለቤት አዲስ የሆናችሁ ቤተሰብ ያልሆናችሁ ሰብስክራይብ እና የደወል ምልክቱን በመጫን እንዲሁም ላይክ ሼር በማድረግ አበረታቱኝ። ለምታበረታቱኝ ደግሞ ከልብ የማመሰግነው እግዚአብሔር ያክብርልኝ። አሁንም በያላችሁበት ዓለም ዳርቻ ቅዱስ ሚካኤል ይጠብቃችሁ፣ ጥላ ከለላ ይሁናችሁ። ስትሄዱም ስተኙም ስትበሉም በያላችሁበት ቅዱስ ሚካኤል ይከተላችሁ ሁላችሁንም። አገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያድርግልን። ቅዱስ ሚካኤል ሰላም ያድርግልን። ሰላም ውሎ ይሁንላችሁ በያላችሁበት። ቅዱስ ሚካኤል ይጠብቃችሁ። ቻው፣ ወዳችኋለሁ።